ቅጥር ሆኖልኝ ነው እኔ ሲያልፍኩት አላልፍም ነበር ባይኖረኛ ባት የትናንቱን ያንጨለማ ይገርመኛል እንዴት ጠፋ ሰባት እጥፍ የነደደው እሳት ጠፍቷል ጌታዬ ላመስግነው ምስጋናን ጨምራለን በላይ በላይ እልልታን ጨምራለን ንገስ እንጂ ሌላማ ምን እንላለን በላይ በላይ እልልታን ጨምራለን በላይ በላይ ጭብጨባ ልልሳ የሚችል ምስጉን ነው ለዚህ ጌታ ከፍ ያለ ክብር ስላንተማ ብዙ ምናገረዋለ ብዙ ምናገረዋለ የትኛውን አንስቺ የትኛውን ተዋለው አባቴ ስረው እኮ ከአይምሮ ብዙ ምናገረዋለ የትኛውን ወስቺ የትኛውን ተባለው አባቴ ስራ እኮ ከአይምሮዬ በላይ ነው ፍቅርህ እኛን መውደድህ ከአይምሮዬ በላይ ነው ፍቅርህ ተወድቻለሁ ይላለ ወይ ከአይምሮዬ በላይ ነው ፍቅርህ እኛን መውደድህ ከአይምሮዬ በላይ ነው ፍቅርህ እኛን መውደድህ ክብር እንጂ ሌላማ ምን እንላል በላይ በላይ ምስጋናን ጨምራለን በላይ ንገስ እንጂ ንገስ እንጂ ሌላማ ምን እንላል በላይ በላይ እልልታን ጨምራለን በላይ በላይ ምስጋናን ጨምራ በላይ በላይ እልልታ የሚችል ምስጉን ነው በላይ በላይ እያረክልኝ ብዙ ነው ጌታ እያረክልኝ ብዙ ነው ያረክልኝ ብዙ ነው ጌታ ያረክልኝ ብዙ ነው እስኪ ያሸበሸም ልደ አምላክ ያንተው ነህ ንጉሥ ያንተው ነህ ረዳት ያንተው ነህ አባት የሆነለት ያሸበሸበ አምላክ ያንተው ነህ ንጉሥ ያንተው ነህ ረዳት ያንተው ነህ ጭብጨባ ሚችል አለወ የሚሳን የለም ንጌ የሚሳን የሚያቅት የለም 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 አምላክ ያንተው ነህ ንጉሥ ያንተው ነህ አምላክ ያንተው ነህ አምላክ ያንተው ነህ ንጉሥ ያንተው ነህ ረዳት አንተው ነህ እልልታ የሚችል ምስጉን ነው የሚሻላሳ የሚያጥት
አንተ እኮ ልዩ ነህ ስለተመቸኝ ታኮራለ ብለ ስላኮራኝ ስላኮራኝ ታከብራለ ስል ስላከበርከኝ የትም ሜዳ አይጠበቅባችሁም። እኛ ምስክሮች ነን። እግዚአብሔር ማክበር ይችላል። እግዚአብሔር ታሪክን መለወጥ ይችላል። እግዚአብሔር ስምን መቀየር ይችላል። ከመወለዴ ጀምሮ የማውቀው መልካም አንድ ነው፣ እሱም አንተ ነው። እሱም አንተ ነው። እሱም አንተ ነው። ጌታ አንተ ነው። ከልጅነቴ ጀምሮ የማውቀው መልካም አንድ ነው፣ እሱም አንድ ነው። እሱም አንተ ነው። እሱም አንተ ነው። አቤት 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 አምላኬ እንዳንተ ያለ ማን ነው? ኢየሱስ ስልጣን ገደብ የለው። ገደብ የለው። ኢየሱስ ስልጣን ገደብ የለው። ሲለ መጨረሻ አንድ ብለን እንጨርስ። እጆቻችሁን ከፍ አድርጉ። ሃሌሉያ። ልቤ አመነው እስከ ፍጻሜው ወረት መለወጥ ከቶ ማያውቅ ፍቅር አረፈ ልቤ ቢጠላኝ ብዬ አላውቅ አስቤ ፍጹም ነው ፍቅሩ ፍጹም ነው ፍጹም ነው እርሱ ፍጹም ነው ፍጹም ነው ፍቅሩ ፍጹም ነው ፍጹም ነው እርሱ ፍጹም ነው። ያላየሁበት መለወት ስተት ፍቅሩ ፍጹም ከሌለበት አንድ የወደደ ሲምርማር ነው ዳግም አይከስም ይቅር ያለውን ሰው ይቅር ያለውን ሰው አይለወጥም ያው ነው ጌታ የማሳየው የረዳ ማነው ሲሉኝ አንተ ነው የሚያሳየው። ዛሬ አደረሰ ማነው ሲሉኝ አንተ ነው የማሳየው። ሞገስ የሆነ ማነው ሲሉኝ አንተ ነው የማሳየው። ሰው አለኝ ይላል ለሰው ሚያወራው ያለኝ ብሎ ቆጥሮ ሚያስረዳው እኔ ግን የለኝም ማወራው ስለ እኔ ታሪኬ ሆኖልኝ ደጉ ኢየሱሴ እኔ ግን የለኝም ማወራው ስለ እኔ ታሪኬን ቀየረው ኢየሱስ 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 እያልኩኝ ስምህን ስቀኝ
ላንተ ስዘምር ዛሬ ላይ ደረስኩኝ አሁን ደግሞ ምን ይላል ብሎ ሲጠብቁ ኢየሱስ አልኩኝ አዳኜ አልኩኝ ራስ አልቀየርኩም እንደማተ ፍቅር በልቤ ታትሞ ለሌላው እንዳልሆን ፍቅር ገዛኝ ቀድሞ ኢየሱስ ኢየሱስ ያላየሁበት መለወጥ ስተት ፍቅሩ ፍጹም እንከኔለበት አንዴ ወደደ ሲምር ማረ ነው ዳግማይ ከስም ይቀርያለውን ሰው ይቀርያለውን ሰው ቀናስ ማላጣው ከፊቴ ዞርስ ማይጠፋው ከጎኔ ኢየሱስ ነው ኢየሱስ ነው ኢየሱስ ነው የልጅነት ያምላክለ የልጅነቴ ማንም ጎኔ ሳይኖር የገባ ቤቴ የልጅነት ያምላክለ የልጅነቴ ማንም ጎኔ ሳይኖር የገባ ቤቴ ፍቅርነ መልካምነ የኔ ጌታ ወዳጅነ አጥለም አጥለም አትረሳም አሳልፈ ለክፉዋሰጥም ከፍ ያለ ለልታ ጭብጨባ ለጌታ የጌታ ጸጋ ይዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።